የጋምቤላ ንዛነት ግንባርና የኦሮሞ ንዛነት ሰራዊት በጋራ በመሆን ጸረ ፋሽስት ቡድን ተግባራዊ ወታደራዊ ዘመቻ መጀመራቸውን ግንባሩ በማህበራዊ ትስስር ገጹ ይፋ አድርጓል። የነጻነት ኃይሎች ነጻነታቸውን የነፈጓቸውን ፋሽስቶች ለመጣል እያደረጉት ባለው የተቀናጀ ወታደራዊ ዘመቻ ድል እየተጎናጸፉ ስለመሆናቸውም በመግለጽ ላይ ናቸው። የሁለቱም የነጻነት ኃይሎች ጥምረት ዛሬ ሰኔ 7 2014 ዓ.ም በጋምቤላ ከተማ በጀመሩት ጸረ ፋሽስቱ የአብይ አህመድ ቡድንና ተላላኪዎቹ ወታደራዊ ዘመቻ ከተማዋን እየተቆጣጠሩ መሆናቸውንና በርዕሰ መስተዳድሩ ጽህፈት ቤት አካባቢ ከፍተኛ የተኩስ ልውውጥ መሰማቱን ነዋሪዎችን ዋቢ አድርጎ ቢቢሲ ዘግቧል። የጋምቤላ ነጻነት ግንባር ዘመቻውን አስመልክቶ ባስተላለፈው መልእክት እየተካሄደ ያለው ወታደራዊ ዘመቻ የብልጽግና መንግስት ሰራዊት ተቋማት፣ የብልጽግና መንግስት አመራሮችና ሰራዊቱ ላይ ያነጣጠረ መሆኑን አመላክቷል። በዚህ መሰረትም ማንኛውም ሲቪል ማህበረሰብ የተባራሪ ጥይት ሰለባ እንዳይሆን ከቤቱ እንዳይወጣ አሳስቧል። ግንባሩ ባለፈው ሳምንት በማህበራዊ ትስስር ገጹ ባስተላለፈው መልእክት ብቸኛው የግንባሩ ጥላት የብልጽግና ድርጅትና መንግስት ብቻ መሆኑን በማመላከት የኑዌርና አኝዋክ ብሔረሰቦችን ለማጋጨት በማሰብ የብልጽግና ቡድን በላዩ ላይ የስም ማጥፋት ዘመቻ መክፈቱን አስታውቆ ነበር። በተጨማሪም ከሁለት ቀናት በፊት በግንባሩ ታጋይ ቤተሰቦች ላይ ያለምንም ጥፋትና የፍርድ ቤት ትዕዛዝ አፈና፣ ድብደባና እስራት እየተፈጸመ መሆኑን አብራርቶ ነበር። እነዚህ ተጎጂዎች አብዛኞቹ ሕክምና የሚያስፈልጋቸው የነበሩ ቢሆንም ሕክምና ማግኘት አለመቻላቸውን በመግለጽ ከእነዚህ መካከል ጨቅላ ህጻናትና እናቶችን ይገኙበታል ብለዋል። ከእነዚህ መግለጫዎች በኋላ ግንባሩ ከኦሮሞ ነጻነት ሰራዊት ጋር ነጻነታዊ ጥምረት በማድረግ በጋምቤላ ከተማ በከፈተው ጥቃት በፋሽስቱ ቡድን ታጣቂዎች ላይ ጉዳት ማድረሱንና ቢቢሲ ማንነታቸው ያልታወቁ ያላቸው የግንባሩ አባላት በከተማ መታየታቸውን ዘግቧል። የርዕሰ መስተዳድሩ ጽህፈት ቤትና መኖሪያ ለመቆጣጠር ውጊያ መደረጉንና ከባሮ ወንዝ ማዶ ያለው የከተማዋ ክፍል በነጻነት ኃይሎቹ ጥምረት ስር የገባ መሆኑን የጠቀሰው ቢቢሲ በዘመቻው ላይ የኦሮሞ ነጻነት ሰራዊትም እየተሳተፈ መሆኑን የሰራዊቱ ቃል አቀባይ ኦዳ ተርቢ ማረጋገጣቸውን ዘገባው አስፍሯል። ከዚህም በተጨማሪ የኦሮሞ ነጻነት ሰራዊት በምዕራብ ኦሮሚያ በደንቢዶሎ ተመሳሳይ ወታደራዊ ዘመቻ እያካሄደ እንደሚገኝ ኦዳ ተርቢ ተናግረዋል። በክልሉ የፋሽስቱ ቡድን ተላላኪው አስተዳደር በጋምቤላ እየተጠናከረ የመጣው የነጻነት ትግል እንዳስጨነቀው የሚያመላክት ስብሰባ በትናንትናው ዕለት አድርጎ ነበር። የነጻነት ትግሉን ከሰላማዊ መንገድ ይልቅ በኃይል ለመጨፍለቅ በክልሉ የጸጥታ ምክር ቤት በኩልም አስወስኖ ነበር። ይሁን እንጂ የነጻነት ፍላጎት ማዳፈን የማይቻል በመሆኑም የነጻነት ታጋዮቹ ግማሽ ጋምቤላን ተቆጣጥረዋል። ላለፉት 30 ዓመታት ትጥቅ ጥለው በሰላማዊ ትግል ላይ የነበሩ ኃይሎች ዳግም ነፍጥ እንዲያነግቡ የተገደዱ በት ምክንያት በሀገሪቱ ጨቋኝና ፋሽስታዊ ስርዓት በማንሰራራቱ እንደሆነ እየተገለጸ የሚገኝ ሲሆን የጊዜ ጉዳይ ካልሆነ በስተቀር ጨቋኞች በነጻነት ኃይሎች ድል እንደሚሆኑም ያለፉ ታሪኮች ምስክር ናቸው እየተባለ ይገኛል።